Hi guys, እንዴት ናችሁ? ሰላም ናችሁ? ቅድስት ነኝ። ዛሬ ደግሞ ሌላ ቪዲዮ ይዤላችሁ መጥቻለሁ። ይሄን የሜካፕ ሉክ ሪከርድ አድርጌላችኋለሁ። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ አድርጉ። ጥያቄ፣ ኮሜንት፣ አስተያየት ምናምን ካላችሁ ኮሜንት በማድረግ ንገሩኝ። የተጠቀምኩትን ፕሮዳክቶች በሙሉ ዲስክሪፕሽን ቦክስ ላይ ሊንክ አድርጌላችኋለሁ። እዛ ላይ ማግኘት ትችላላችሁ። የዛሬን ቪዲዮ ለየት የሚያደርገው ይሄ ቪዲዮ ከጓደኛዬ ጋር ኮላብ ያደረኩት ቪዲዮ ነው። ዩቲዩበር ነች፣ ሀበሻ ዩቲዩበር ነች፣ ዲቦራ ትባላለች። ዩቲዩብ ላይ በጣም በጣም ላይ ከ30 ሺህ በላይ ሰብስክራይበር አላት። ስለ ቢዩቲ ትሰራለች፣ ሜካፕ፣ ሄር፣ ስኪን ኬር፣ ስለ ምግብ ትሰራለች። ከዛ በላይ ደግሞ ቭሎግ ታደርጋለች። በጣም ስዊት የሆነች ልጅ ነች። ከእሷ ጋር ነው ይህን ቪዲዮ ኮላብ የማደርገው። እኔ ይህን የሜካፕ ሉክ ሪከርድ ሳደርግላችሁ እሷ ደግሞ ከቻናሏ ላይ ኩኪንግ ቪዲዮ ፖስት ታደርግላችኋለች። ይህን ቪዲዮ አይታችሁ እንደጨረሳችሁ የእሷን ቪዲዮ ሄዳችሁ ቼክ አድርጉ። ቻናሏን ዲስክሪፕሽን ባክሴ ላይ ሊንክ አድርገዋለሁ። ሂዱና እያት፣ ቼክ አድርጓት። እንደምትወዷት ተስፋ አደርጋለሁ። በጣም የምትወደድ ልጅ ነች። እንደምትወዷት ተስፋ አደርጋለሁ። ወደ ቪዲዮ እንሂድ። ፊቴን ኦልሬዲ ሞይስቸራይዝ አድርጌያለሁ። ፕራይመር እጠቀማለሁ። ይሄ ፕራይመር ኒክስ ፎቶ ላቪንግ ፕራይመር ነው። ምክንያቱ ደግሞ በጣም ብዙ ጊዜ አይታችሁኛል ቅንድቤን ስሰራ፣ እና ደግሞ ራሱን የቻለ ቪዲዮ አለኝ። ዲስክሪፕሽን ባክስ ላይ ሊንክ አደርግላችኋለሁ፣ እሱም ማየት ትችላላችሁ። ከዛ ፊቴን ከለር ኮሬክት አደርጋለሁ። አንደር አይ እና ራውንድ ማይ ማዝ ያለውን ዳርክ ቦታ ኮሬክት አደርጋለሁ። ሳይሆን ደዊ የሆነ ፊኒሽ እንዲሰጠን ነው የሚያደርገው። ምክንያቱም ብዙዎቻችሁ ታውቃላችሁ I have very dry skin እና ደዊ የሆነ ፊኒሽ እንዲሰጠኝ ደዊ እና ስሙዝ የሚለውን ላይን ነው የምጠቀመው። ሼዴ 355 ፋውንዴሽኑ ግን ካንገቴ ጋር በደንብ አድርጎ ማች ያደርጋል። ስለዚህ ነገር ብዙ ጊዜ ለነግራችሁ አስበናል፣ ረሳዋለሁ። ፋውንዴሽናችን ፒክስ እናድርግ። ካንገታችን ወይም ከእጃችን ጋር ማች ማድረግ ያለብን። ሁለት አንገታችን እና እጃችን ማች ባያደርግ ምንድን ነው ያደርግ? አሁን ለምሳሌ እኔ ፊቴ እና እጄ በጣም ላይት ስኪን ነው፣ አንገቴ ግን በጣም ዳርክ ነው። አንዳንዴ ከአንገቴ ጋር ማች አድርገዋለሁ። እንደምለብሰሩት ለክፍት ማድረግ ከሆነ አንገቴ ብዙ የሚታይ ከሆነ ከአንገቴ ጋር ማች አድርገዋለሁ። ግን አንገቴ የማይታይ ልብስ ምናምን ካደረግ ከእጄ ጋር ነው ማች የማደርገው። እሱን ከፋውንዴሽን ፒክ ስታደርጉ እሱንም ብለን አስቡበት። ደግሞ ጸጉራችን ውስጥ ሁሉ ገብተን ይህን ማች ማድረግ አለብን። አንደር አይኔን ሃይላይት አደርጋለሁ።
እንደምታዩ ትንሽ ላይት የሆነ ከለር ነው። ይህ ፕሮዳክት በጣም ነው የምወደው። አይ ሌገር ፕሮ ኮንሲለር ኤኒ ቢዩቲ ሰፕላይ ታገኙታላችሁ ወይም ሲቪኤስ ዋልግሪን ፋርማሲ። በጣም እርካሽ እና ኳሊቲው ደግሞ በጣም አሪፍ ነው። በጣም ብዙ አይነት ኮንሲለር አለ። በራሴም ክላይንት ላይ የምጠቀመው ግን ይህን በጣም ወደዋለሁ። በደንብ አድርጌ ፓውደር አድርገዋለሁ።
አሁን አይሻዶችን ማድረግ እንጀምራለን። መጀመሪያ በፓውደር ሴት አደርጋለሁ። አይሻዶችን ለመስራት እንድመቸኝ እኔ ሞይስቸር ካለ አይሊዳችን ላይ እንትን ያደርግልናል። ያ እንትን ማት ያደርግልናል። ትራንዚሽን ከለር እንደተቀባለው። ከዛ በመቀጠል ከዚህ ከቬጋስ ኔ ፓሌት ይሄኛው በርገንዲ ከለር ክሪሰል አድርጋለሁ። ስላይክ ፐርፕሊሽ በርገንዲ ከለር። ቢኖር እዚህ መሃል እና መሃል ላይ እሱ ላይ ደግሞ ሽመር አድርገበታለሁ። አይናችን more like open and do ይሄ ሽመር አድርጋለሁ። ሊፕስቲክ ነው የሚመስለኝ። በሊፕስቲክ ባትል ያለ ሽመር ነው። በደንብ አድርገን ብለንድ እናደርጋለን። ቶሎ ስለሚደርግ ሳይደርቅም ቶሎ ላይ ቀጥም ብሬሽ ምን ፕሮዳክት ሳላደርግ ይዘና አደም ባደርኪ ዲማርኬሽን ካለ ብለን አደርጋለሁ።
እሺ ጋይስ ዛሬ እንግዲህ ሪከርድ ያደረኩላችሁ ነው እንደምትወዱት ተስፋ አደርጋለሁ ከወደዳችሁት ላይክ ኮሜንት ሼር ሰብስክራይብ አድርጉ ያው እንደተለመደው ኮሜንት በማድረግ ምን አይነት ነገር ኔክስት ይዤላችሁ እንደመጣ ነገሩኝ ስላያችሁኝ በጣም ነው ማመሰግን ባይ